አንል ጀግኖች አላህ ያድርግልን። በሀገራችንም በሌሎችም ሙስሊም ሀገር የመጣውን በላ አላህ ያንሳልን። መስጂዶቻችንም ወንድም እህቶቻችንም አላህ ከጠላት ይጠብቅልን። ጠላቶቻችንን አላህ እርስ በርስ ያባላቸው፣ የሙስሊሞች ምርኮ ገንዘብ ያደርጋቸው። እኔ ግራ ስለገባኝ ነው። ሙስሊም ወንድሞቻችን አብራሩልን ይሄንን ነገር፣ እኔ ማወቅ ፈልጋለሁ። አላቅም፣ አንዳንድ ተረጓሚዎቹን ስለማላቅ ሊሆን ይችላል። ግን ከሙስሊም ውጪም ያለው ሰው ነው። ሰው አጥፋልኝ አይባልም። መልሰው፣ ልቡን መልሰው፣ ወደ ሰውነት ጎዳና አምጣው። ሰላም ለሀገራችን፣ ሰላም ለህዝባችን፣ ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ፣ ሰላምን ለፍጥረታት በሙሉ ነው መመኘት ያለበት። ኢስላም ሰላም ነው የማውቀው። እንደነዚህ ያሉት አባት ከየት እንደመጣ አላቅም፣ አልገባኝም። ከተሳሳትኩ ልታረም። ሙስሊም ወንድሞቻችን በደንብ በደንብ ምላሽ ብትሰጡን። እንዲህ አይነት አነሳሽ እንዲህ አይነት ጸብ ቆስቋሾችን ደግሞ ተዉ፣ ይሄ የሃይማኖት መድረክ መንገድ አይደለም ልንላቸው ይገባል ብዬ አስባለሁ። እና በጣም ሙስሊም ካልሆነ ውጪ ሰላም አይግባበት እንደማለት ነው እኔ የተረዳሁት። ሰላም ለሙስሊሙ ብቻ፣ እኛ የምናውቀው ደግሞ እንደዛ አይደለም። ወደኋላ እመጣላችኋለሁ። ሌላኛው ሙስሊም አባት ደግሞ በጣም በሚገርም መልኩ ምን እንዳሉ ወደ ኋላ ላይ ነግራችኋለሁ። እኔ የማውቀው እነዛን አባት ነው፣ እነዛን ኡስታዝ ነው የማውቀው። አዎ የተለያዩ እስልምና የሚከተሉ ሀገራት ያሉ ወንድሞቻችንን ሰላም ያደርግልን። በደንብ የሺያ ሙስሊሞች እንደዛ ሲሰደዱ ሲታረዱ ያለቀሰው ህዝብ ነው። ኦርቶዶክስም ፕሮቴስታንቱም ካቶሊኩም ጭምር ነው። ሌላው ቢቀር ስለ እነዛ ሰዎች ሲባል እንኳን እንዴት አንድነትን አልሰበኩም? የሃይማኖት ታይትላቸውን ስለማላቅ ነው ማለት ኡስታዝ ይሁኑ ምን ስለማላቅ፣ ግን የሃይማኖት አባት ብዬ ሊያዛቸው እና እንዲህ የሚሰብክ ሃይማኖት አለ ወይ? አንዳንድ የምንተዋወቃቸው ነገሮች አሉ። ያው ማለት ሰዎች በከፉ ቁጥር እንደነሱ ክፉ መሆን አይጠበቅብንም። የሃይማኖት አባት ነኝ ብለው እሳቸው በተናገሩት ልክ እኛ መናገር እንደሌለብን አምናለሁ። ያ ነው የሚገባኝ። ምክንያቱም በጣም ስለ ሰላም የሚጥሩ ሰላም የሆኑ ሙስሊሞች እልፎች ስለሆኑ ሀገር ሲመርቁ የሰው ልጆች ሰላም ይሁን ብለው የሚመርቁ ሙስሊሞች እልፍ እንደሆኑ ስለማቅ፣ እንዲህ ግን እንደ እንክርዳድ የተዘሩት ወይም ደግሞ በመሃል ጠብ ያሉት ምን እንደሆነ አላቅም። ወይን የተረዳሁበት መንገድ የተሳሳተ ከሆነ በጣም ልታረም። የእውነት ከሃይማኖትም አባት ከእድሜም አባት እንዲህ አይነት ምርቃት አይጠበቅም። ሰምታችሁት ከሆነ በጣም ያስደነግጣል። እስቲ እንመልከት ሁለተኛውን ደግሞ። ሃይማኖተኞች ሲበጠበጡ ብያለሁ፣ አሁንም ይበጠበጣል። ምንም ማስተካክለው ነገር የለም፣ ይቀጥላል። ዋዜማ ነው ያለፈው፣ ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣል። በጣም የሚገርመኝ ሃይማኖተኛ ሲበጠበጥ የምታየው አንተ አይደለም። ይቅርታ እንዳጋጣሚ እኔ በዚህ ጉዳይ በመንግስት አካል ላይ ያላችሁትንም እወቅሳለሁ። ያው እሱ የኮሚኒኬሽን ሚኒስትራችሁ እንደሆነ ነው የማስበው። ስልጣን ላይ ያላችሁት ሰዎች ሲበጠበጡ ማየት ፈልጋለሁ እያለ ቆማችሁ እያያችሁት ነው። ጋዜጠኞችን ታስራላችሁ፣ ፖለቲከኞችን ታስራላችሁ፣ እያሳደዳችሁ ነው። እዚህ ግባ ማይባል እንደውም አረንጓዴ ቢጫ ቀይ የለበሰ ሁሉ ብላችሁ ታሳድዳላችሁ። ህዝብ ሲበጠበጥ ቆሜ ማየት ፈልጋለሁ የሚለውን ለቃችሁታል። እመነኝ፣ ሲበጠበጥ የምታየው በሰው ስራ ነው። መድኃኔዓለም ሲመጣ ልቦና ይመለሳል። ማለት ትበጠበጣለህ ልልህ አልፈልግም። ተበጥብጣል የለህም። በከፈትከው ቸርች ውስጥ ሙዚቃ ነው ማለት ኮንሰርት ምናምን እስኪያለብህ ድረስ ከዚህ የተሻለ መበጥበጥ ስለሌለ ለአንተም መበጥበጥ ስለማንፈልግ መበጥበጥም ምኞታችን ስላልሆነ ልቦና ሲመልስልህ ወደ ሰው ስትመለስ ምናልባት ስለ ሰው ልጆች በደል
تتأيّاكي بمهون هج بايت أيّكم عنجد أنت قلما ما اللي بيجس سواله إني يتألهش عواجو يتني هاللو بقدمو جيزلاي يا سرش بر عواجي يالاچو باندلاليت سرتاچو مزاچو يسون يوت ستان ناقوين براچو بوليتيكانيوش كزانيون تشجراچو أقل لذين يا عواجي لمن درنو ما يتكماچو يا ستة يعني ججر تلاچا كزي بلاي من درنو سيالو نوي سنان تم بتمرد سلهونا إنيان دي من الناقرون تصدرون على شو مقبل موجات تشين تصدرون على شو سول عملكو ربي تكريستيان هدا بلا شو باندراون كان لبس ولبس عندي قاتل فكاري ستة شو سكي مثل راس زم مثل على شو إندي عينة وهم بدين إذا شو نو يهجل إلنا يمتاس كبرت ناس كبر لنا على شو هج يجب باشو لتقال كيران أيك هبدا شو هو دس كما تشي نو كفتي ميونو بك انا عندي كابلو تا ايت اقبم هود كات اقبب بوهالا هلين عندي تا ايت ايكم هقويت ستاتشو سووش هود كون ياساساتشو كمولاتشو والا هليناتشو نيتال تا ايكاتشو نقال لجو تشاتشو متاسرك بوتس هاقر عبروهاتشو سلتاماروتس وغنوش مرو بلواتشو سلطان سلسطواتشو هزبوش أني تتشنكو منم مرجع مسرجع منم نجر أسفل لقوم بعد بابا يفل في الدنيا له يهون الشيء بهولته وجن إنسان ايه تنبر يتي بيرتوكس صاروا بيتكسيان السلاجر ناس من تلا اللي تشستين نسمع أجراجيل يتي بيان عندنا طال سرعي طام لما قارن طام لزمام سلام ستات بدار الناب وستيال لتين قربي توجوان ملوم بفستم سلام اسكتا اچو يا سلام نقصوي سلام هن ستن كلون ستن علنا اغزابير هوي تريت عدرق واقاتشن ستن كانت بكر للا يمن او قيل لمن قدوس يميون سمن فسمن النمتر علن نفساتشن ببنك سمن فاس كدوسم تدنزن باتياتي متا موتن بنيا باقل قاوشي لاي بوغن اچو خلو لاي لاي برتاتا عبيتهم زاري مزوتن ملزر عالمو امين يجي هاجر يتكوسات شوبات أترجم دمبري ميت أبكوتنم تشمر بلان بكداسي وام بساتات وام بكيدان وام بقول لهم التانس زماري ونكوان تابك إجزابير سراويتوان بلان سن زمر دمبري ميت أبكوتنم تشمر نم التانس سلون زوجنا مولاتم ان مالدالن ونزن داي قدل مولتوم دقمو سون دايت لك اللك من اينت جزيليني درسنا اهو عمنا اللو يبزونا قروش مقلبا بتلين درس تهكي ليالو نوم ركعتو چاچن اللو ندالو عمنا اللو اهو اللي من درنسو داروان قنت مهالوان ساعت عدرقيا لن ايهو داروان ساعت مهالوان قنت عدرقا لن داروان بأسات تاتروان ليهو مهالوان عدي ساوا بچانو اندو لأي مسل اندي هيلت متفافاتو اچ يت درس نميا درسو ابيتو عملاكي هوي انتاسبن بقونت يانك على فانون دالن سبرسي تقدلن مارن دالن يميك أنس هات عتيل من ميج أمر هاي ما نوتن يانا نلالن بيت هاي ما نوتوشن نكات لالن هاي ما نوتن يوتشن نساد دالن عند هاي ما نوتن يا لراسو ميفلقو لليلون دي الرجلات نميفلقو أني ماك يعني يا مسلمون دم ماشنن ويا ما باتاشنن مرقات من دون المسلمين عند تسرد يفلقالو يا يانياو ايه محل يالو سو لا يتولتال ياو لا يتولتال مالتي تشغاغروال ود ليلا ود طلقو بار لبون يملسلني سو يچين بيتا كريستيان لمندنو متنكوات بيي ساسب اونت سلهونهچن ود ليلا گودای دگمو نيد
እንግዲህ ኦርቶዶክሱንም ፕሮቴስታንቱንም ካቶሊኩም ነው አጥፋልኝ ብለ ያሰቡት ብዬ ማሰበው የቀደሙት የሃይማኖት አባት ደስታለው ብዬ ከኮንሰርት የተናነዘ ሙዚቃ ምጨፍርባት ቤተክርስቲያን አይደለች እውነተኛ ቀጥተኛ ሆነች ቤተክርስቲያናት ስለዚህ በሷ ላይ ስለሚደርሰው በደል ብቻ ሳይሆን ስለሌሎች ላይ ስለሚደርሰው በደልም እንድንጮህ ታዘናለች ኦርቶዶክስ ምክንያቱም በሰውነት ላይ ተገነባይ ስለሆነች እውነት የተነገረበት ቦታ ላይ እውነት ትላለች ምክንያቱም ራሷም እውነት የሆነች ቤተክርስቲያን ስላለች ስለዚህ እውነቱን እንገልጣለን أني أستاذ ياسين كمي مجوني عندو عباتنا اتشو تملكة واتشو يكرستنا أمنت يالو سون قوان قال بتام كشغرو أنيا يالنكو الله مشغر كي اللو بتم لمن يروبوه ما نيني فقد اللن سلا مسلم كوار لمن يورو يالو أنيا يزي چاگر سوچكو عيد اللنم أنيا يالن سول يروبوه يقبام نبار أنيا يالن ببادو غرسو ميدان نبار بتم لمن سقب قبونن مؤمن دمو مندنو چرنو چرنو هو دسفينو يهولت تعلم سو تملكتو لن يزاقا ليلو يطفا عينو يفرس يقلبت ناما مميل يكفر سرعات كنتك التاوچو تنكو تاكتو كمدرق السلاي تفتو اسلامي بلاي ميهون ببتن الله ساسا ينا يقدل ولتون باان ده همانو تمسكوت لينو مريتك أمتو يكرستنا أمنت يالو سو انكوان كال بتام كچگرو انيا يالنكو الله مچگر كيلو بتم لمن يروبوه نيا لك عند النزيه عينتوچون عباتوچ عند النزيه عينت يالوتن استمرو ايه مرتن مهيرن يقل لمنتاچن بقلاچن يتوسن اندهونو اندهونو بالبت تقمطو بغارا بمنقوازبت منجر لي يمياغاچوننا عباتوچ انفلق باندنت سننور يميبطبطون سوچن انفلق ሁለት ተካለ አንድ ለሌላው አካፍል ብሎ በዚህ አስተምሮ ያሳደጉኝ መምህራን አባቶች ይያሉ አንድ ለሌላውን ሳትሰጥ ሶስት ይኑር ብሎ ቢያስተምረኝ አልከተለው ሃይማኖት ሳይሆን ስህተት አስተማሪዎች ናቸው ነገሮች እንዳውዳቸው በተለያዩ ቦታዎች አንስታቸው ሊሆን ይችላል በእስልምናም በኩል የነበሩት አባት በክርስትናም በኩል የነበራቸው አባቶች ግን በየትኛው መልኩ እንዲህ አይነት አስተምሮች ስተት ናቸው መነሳት የለባችሁ ንሳ ለራሳችሁ ግቡ እኛን አታበጣብጡን ሰላም ነው የምንፈልገው ወደ ሌላኛው ጉዳይ እናምራ እይ በጣም ካሳቀኝ ነው ዘና ካደረገኝ ቪዲዮ ነው ተመልከቱት ፓስተር ነህ አይደለ እና ስለዚህ ፓስተር ነህ አይደለ ኦኬ ስለዚህ እና እናት ቤተክርስቲያን ምን ቤተክርስቲያን ይያልከ ሌላ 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 መልአክትን ትደግፋለህ አሁንም ቢሆን ኢትዮጵያ ኦርቶዶክስ ቤተክርስቲያን እናት ቤተክርስቲያን እንደሆነች እናገራለሁ እሱን አይደለም እኔ የምናገረው እሱ ላንተ ነው እናት ሆነች ላኔ አያቴም አይደለችም እኮ ላንተቱ ግን ኢትዮጵያ ኦርቶዶክስ ቤተክርስቲያን የኔ እናት ቤተክርስቲያን ነው ለኔ እንግዲህ ይሄ ሰውዬ መልአክትን ትደግፋለህ ወይ ነው የሚለው እንግዲህ አንድ የፖለቲካኛ ሹመኛ ኮሚ ደግፍ ሰው ነው በነገራችን ላይ ምን ኬት እንደበጣብን አላክት አንድ ፖለቲከኛ ደጋፊ እኔም የሱ ድምጽ ነኝ ብሎ እኮ የሚወጣ ሰውዬ ነው እከሌ ይመራናል ብሎ ለሱ እስከ ሞት ድረስ ልሰለፍለት ብሎ የሚያስብ ሰው መልአክትን እንዴት ትደግፋለህ ብሎ ሊጣለው ይሞክራል ታዲያ እቺ ቤተክርስቲያን እናት ካልሆነች ምን ትሁን በመድኃኒዓለም የምር እኮ እናት ናት ፊደሩን ቀርጻ የዘመን መቁጠሪያውን ዓመተ ምሕረት ሰጣ ታሪክ አቆይታ ሀገር አስከብራ ከክርስቶስ ጋር አገናኝታ መመርመር ኮይ ጀመርኩ አንተ አሁን እኮ አሁን ኢራስን ሳትመረመር ክርስቶስን ለመመርመር የተነሳ ደፋር ስንኩላን የሆንክ ብትሆን ድኩማ የሆነ ደካማ የሆንክ እንደሆነ ባቀም ምን ገፍቶ እንደመጣ እናውቃለን የፖለቲካ ኃይል ከኋላ አሰልፈ እንድትከብርበት በተሰጣ አንደበት ውርደትን የመረጥክ ስላክስቶች ልጆች የምትጨነቅ የመድኃኒዓለም እናት ለመናቅ የተነሳ ሱፍ ገዝተው ላለበሱ የታመንክ ጨለማን አሳልፎ ብርሃንን ላሳጣ ላሳየህ አምላክ መገዳደርን የደረስክ በስውር ስላንተና ስለኔ ስለሚጸልዩ ቅዱሳንና መላእክትም ጭምር
አንዳች ቦታ ሳይኖር ስላካበትከው ሀብት ወይም ስለሚመጣል ጥሪት የተጨነክ አፍ በድፍረት የሞላ ልብ በባላለብኝነት በትዕቢት የተወጠረ ወዳጄ ንግግር ከወንጌል አይመስልም ማርያምን ከፓርቲ ነው የሚመስል ባንክም ታንክም ከያዘ ፓርቲ ነው የምትመስል ከወንጌል አይመስል የወንጌል አስተማሪ ልቡ የተሰበረ ነው በመጀመሪያ የተሰበረ ልብ ኖሮ የተሳሳት ነውን ብትመልሰን ከሆንን ብቻን መተ እልፎን ትመለሳለ እና ለአሁኑ ያው ችግር የለው ያው ባለፈው እንደተነጋገር ነው ከፖለቲካው ጋራ ደብዘዝ የምትል ሃይማኖተኛ ስለሆንክ ብዙ ያስጨንቀን ሌላ ወፍ ጠባቂ ደሞ ላሳያችሁ ከሰማይ የምትመጣ ወፍ አዝመራ ላይ ስታርፍ ለማባረር የተዘጋጀ እረኛ የሚመስለኝ ሰው ላስመልከታችሁ ተመልከቱት ይሄን ሰው አራተው መቋሚያው መልሱልን አንገላታችሁት ማለት ያው እናንተ ተንገላታችኋል ራስን በማጣት ውስጥ ተንገላታችኋል ቀድማችሁ ግን መቋሚያው ባለቤት አለው እናንተም የክርስቶስ ናችሁ በርግጥ ክርስቶስ እት እንዳለ የሚል ክርክር ስለምትገጥሙ መቋሚያውን ግን መልሱት አያምርም እኔ ሰው ሰክሮ እንት ሰክሮ ልበል ያው ሰርቆ ለማለት ነበር ሰክራችሁ ነው እናንተ ተ እኔ ህግ የለም እንጂ እኮ ምናወራቸው አልፍ ነገሮች ነበሩ አረንጓዴ ቢጫ ቀዩን ያሳደዳችሁ የምታሰልቁ በመሐል ከተማም ሳይቀር የምታሳድዱ የቤተ ክርስቲያን ንያተ ቅድሳት ማስመለስ አይናችሁ አይሰማም የኛ ካህናት በነገራችን ላይ አሟቸው አይደለም የሚጠመጥሙት ስልጣነ ክህነት ነው ايه يا امم كله يو طمطموال مالتي راسون شاب ادرغو هممتنيا كله باناتو سيطمطم بردون ادلم كهناتو امياطفوت بنغراچلي بردون ادلم ايه بماننت سقاي وسط يتسقاياچو هي يماننت برد يمتاو سو اندزي ميلبسو ايدلم سرعات الله بالبيت الله بوت الله እንደነዚህ አይነቱንም ያሳየን ነው እንግዲህ ትዝታ አይሉት ቁዘማ በመዝሙር ውስጥ ማያስሙን የሌለ ዜማ እኔኮ ግራ ግብት ነው ማለት ወደ ሌላኛው ቪዲዮአችን እናምራስቲ ወደ ገጠርና ወዴት ወደ ፈለከው ኦሮሚያ ውስጥ የት ይሻላል የፈለከው ቦታ ይሻላል የፈለከው ቦታ ትም ይሻላል አዎ ትግራይ ከተማ ይሻላል እ ከተማ መጣለው ትመጣለ አው ቀላቀላሉ እናንተ ኦኬ ክላሽ እንዳይመጣ አረ ያለ ክላሽ ይሻላል አ ያለ ክላሽ ይሻላል እንዳይመጣልኩ እንትሉ ለምን ይሄን እናንሳ አረ ይመጣ ደና ናችሁ ደናነኛ ደናነ ሚቾት እንዴ ነው ሚቾት ቆንጆ ነው ትመቹኛላችሁ በእናት አሃ ሲዳማ ዳ ሲዳማ ሲዳማ ኦ እንዴ ነው ታዲያ ምን ነው የለም አለ ተጠውስኪ ኦ የለች የለም የለም ያው የለም ወደ ዛሬ የለም ዛሬ የለም አሃ እግሬ የለም ተላቅም ማውቀናኛ እ ምንድን ነው ይሄ እ አፋር ነው እ አፋር ነው አዲያ አ ማናይ አጋያ ነይ ይሰማልኩ አናግራና ነው انا عفارة بس اتوسع علي
أيكا لا أكا سيدي محا فدا محا فدا أتو فدا إيهم فيديو عندك ألا لندات تايوت كبران تاملكاتو تا عندك ألا لندات تايوت هايمانو تاي ليهم بهير قوانكو أزاري ليهم أنت ما أكلاي منغست ألاو بلو بمياسب بتهاجر وست يما أكلاي منغستو سراويتنا ليلا تفالامين ين يميلو أكل لايف لي يتسداد دبونو يتكتاترونو يتنقاقرونو يتموقاقسونو موتنال تواردنال عالقنال تنقنال يالو أهون الشي تفالامي أكلاتون نقوان منغست ألاقين ينبلو ألاقين بلو راسو ميستردراتشو أكلات لايف لي مايتاچن هممنا ايهن يايين قدمو درسو بنال سلمن لاچو بدلوچ ماورات راسن ماركاس سلامن صطتان اندنتن ماسكبر ينبرباچو لايف لي ناچو تيك توك لي ناچو وراي دمو زال بقا بلواچو يماستاوقي على مسرات راساچون يافمسو ناچو هاجر شطو هاجر لكاسو يميت الله كميش لو غارنو لكن دمي بالو هلو يمينا غرو سي بولا لت اندميون سياقنو مالتي منو نغروچو كطفو باچو بتام كازناچو وري يطفال ايهم فيديو مايت بتام يامال سي جمر تفالامي هايلات يالوبات هاجر تبلو متطرات نور نو ሁለተኛ ደግሞ የመንግስት ነኝ የሚለው አካል حزب ስጋቱስ ከቶኛል ከሚለው አካል ጋራ ሲሞዳሙድ እንደማይት እጅግም ያም ነገር የለም ለዚህ ነው የሰውይ ሲያልቅ የመዳን ያለም ይጀምራል እንላችሁ አፍጥኑት የሰውች በእጣዎቻችን በእጃችሁ ያዛችሁት ዙሩን አፍጥኑትና ጨርሱት ባካችሁ ለመዳን ያለም ቦታ ልቀቁ ወደ ሌላኛው ቪዲዮ ስንሄድ ማአት ነው ምናየው እኔ የዘመን ፍጻሜ ሲባል አንዳንዴ ምንድነው ብላችሁ የምትጠራጠሩ ሰዎች ዙሪያችሁን ፈትሹ የሚወራውን የሚታየውን የምትበሉትን እንድትተነፍሱ የሚሰጣችሁን እንድትኖሩ ተለክቶ ተቆጥሮ የተሰጣችሁን ዘመን ከቤተሰባችሁ ጋር ያላችሁን ፍቅርና ጥላቻ ጭምር እዩት የአርደን የምንበላቸው እንስሳቶች ምን ያህል ጥንቃቄ እንደምናደርግላቸው የምታውቁት ነው ይሄን ደግሞ የዘመን ፍጻሜ ከመያስብለኝ አንዱን ተመልከቱት በመድሃን ያለም አቤቱ መድሃን ያለም በርግጥኛ ሀገር አይደለም ይመጣል አይመጥም ነገር ነው ተመልከቱት ሳይገል ብረት ምጣር ላይ በጋለው አስከተው በእጅ ነው የላጠ ያለው እግዚኦ በሉ መድሃን ያለም እየጠበሳ በህይወት ያለችን በግ በሙቀቱ ገደላት ዛው እየላጠን ያለው ምናልባት ኢምፖርት አድርገን እናስገባቸው ስጋዎች እነዚህ ሊሆኑ ይችሉ ይሆናል ይችሉ ይሆናል አይሆንም ብለን ደሞ አንጠረጥረም እስካሁን ካየናቸው እንድናያቸው ከተደረጉት ነገሮች መካከል እኚ አይሆንም ብለን አንጠረጥረም አይሆንም ተተሽ ይሆናልና አስቢ ነው እንዲህ አይነት ጭካኔ ላይ እንድንሄድ ነው በሶሻል ሚዲያው በተለያዩ ነገሮች ያሳዩንና እኛ እንድንለማመድ የሰው ልጅ ገድ ይያለው የሚለው ምን ያህል ዘግናኝ እንደነበረ እናቃለን በልቻለው ወደሚል ተሸጋግረናል አው ኩላሊቱን በልቻለው አይተናል እንት ላይ በንሻንጉል ላይ እግዚአብሔር አምላክ ወይ በመረት አስበን ለዚህ ህይወት ነው እየተባላን ይያለ ነው ሌላኛው ቪዲዮ ደግሞ ላሳያችሁ ጸሎት ነው ስግደት ነው በአገራችን ያየ ነው እኔ አታስመቱን እኔ አታስቀጽፉን ለትብሏል ባዶ Thank you.
ወግነው ሲዳሩ ማልቀስ አለች እናቴና የኢትዮጵያ አምላክ ተብሎም እየተለመነውና የኢትዮጵያ አምላክ የሚሰማን ማሃላው አስፋልት አዘግተን ትራንስፖርት አስቁመን በሙሉ ሰውነታችን ተነጥፈን ተደርድረን ነው ምንድነው በየቸርቾሮቻችን ምን ለምናቸው ጸሎት ከጣራው አላልፋሉ አራት አስመቱን ነው ፉክክር ነው ያው እንግዲህ ያደባባይ ባል ካላቸው መካከል እስላሙና ክርስቲያኑ ነው ኛም ምኑረን አይነት ከሆነ አላቅ ግን ይሄም ያስቀድ አይመስለኝ እኔ በሃይማኖት ስነ ምግባራቸው የሚያስቀኑኝ የሚደንቁኝ ፕሮቴስታንት ወንድሞች አሉ አባቶችም እናቶችም በተለየ ቀደሙ ያሁኑ ምን እንደነካው አላቅ ማለት ሚራክል ማኒ ነው ይብልጽግና ወንጌል ነው የምታያድ አዲስ ፋሽን ነው ከፋሽን ጋር የተያዘ እኔ አሁን ምንድን ነው የሚሉት ይህንን ነገር? ምንድን ነው የምንለው እንደ አይነቱን ነገር? ይገርም እኮ ነው። እንቀጥል። እንግዲህ እንደነዚህ አይነቱን አማኝ ይዘን ቅድም እንዳየናቸው ደግሞ የሃይማኖት አባቶችን ከፊት አስቀድመን ቤተ አምልኮቶችን የጭፈራ ነው ያደረግነው። እኔ ከዚህ ከጭፈራ ለይቻላ ያው ተመልከቱ። እኔ ከጭፈራ እኔ በዚህ ቤተ እምነት ውስጥ ያላችሁ ትክክለኛ ፕሮቴስታንቶች አንድ ጥያቄ ልጠይቃችሁ። በእንዲህ አይነት ዜማ ክርስቶስ በመታመልኩበት መድረክ ላይ ጨፍረው ከዘመሩና ምናልባት በፊት የቀደመ ህይወታችሁ ክለብ ከነበረ ልዩነቱ ምንድነው? በክርስቶስ ቃል መርገጥ ካልሆነ በቀር እኔ የድፍረት ድፍረት የኃጢአት ኃጢአት ምለው ይሄንን ነው። በዓለም ያሉ ናልባትን ቃሉን ካለማወቅ ቢያቁ እንኳን በቃሉ ላይ ቢያንስ አልዘለሉ የባልተወዛዎችን የሚያስቀኑ ነው የሚመስሉ እንግዲህ የመልካም ወጣት ፕሮጀክት ባለቤት እንቀጥል። እንዴ ይላሉ እነ ፓስተር ዮናታን አንድ ቀን ተምረው እንትን የሚባላል ምን መሰላችሁ አፍንጫ ታውቃላችሁ አይደል? እስኪ አፍንጫ በሉላችሁ ማን ጊዜ አፍንጫ የራሱ ማዓዛ የለውም። አፍንጫ የሚያሸት ምየዳ ያለ ቆሻሻ ነው የሚያሸት። ምክንያቱም አፍንጫ ራሱ ማዓዛ ስለሌለው ነው። አፍንጫ ናቸው እነሱ የራሳቸው ማዓዛ የላቸውም የቅዱሳን ማዓዛ የላቸውም። ድንግል ማርያምን ከፈለክ ወደ ክርስቶስ ና። እስኪ አንድ ጥያቄ ልጠይቅ ፓስተር፣ እስኪ አንድ ጥያቄ ልጠይቅ፣ ከድንግል ማርያም የሚበልጥ ሰው አለ የለም? ባሉ ንገሩኝ እስቲ መልስልን። ጥያቄው ጥሩ ስለሆነ እንቀጥለው እስቲ። እነኑ ጥያቄ ቀጠለ ብለን እንየው። አንድ ሰው ትከሻው፣ አይኑ፣ አፍንጫው፣ ቁመቱ፣ አነጋገሩ ታይቶ ቁርጥ አባቱን የልጅ የሚመስል አባቱን ነው ይባላል ማለት ነው። መናፍቃን ስድባቸው፣ እግዚአብሔርን መጥላታቸው፣ ድንግልን መጥላታቸው፣ ቅዱሳንን መጥላታቸው ታይቶ ቁርጥ አባታቸው ሰይጣንን ይመስላሉ ማለት ነው። ስለዚህ ምንድነው የመጨረሻው እዚህ ላይ ልነግራቸው የፈለኩት፣ አሁን ይሄ ፓስተሮቹ ያልገባቸው በነገራቸው ላይ ማለት ነው፣ ድንቁረው እኮ ነው። እኔ ራስ እኮ አምላክ ነው የምመስለ። እሺ ማንን ነው የምትመስሉት ንገሩኝ እንጂ። መመለስ አልፈልግም በደንብ ስለነገሩት። ወደ ሌላኛው ቪዲዮ እናምራ። ይሄንን ሰው ተመልከቱት፣ ምን አይነት ጭካኔ ላይ እንደደረሰ። የሰው ልጅ ሲሞት ቆሙ መሳቅ ኬት እንደመጣብን አላቅም። ወንዝ ሊወስደው እያሳሳቀ ነው ይሄንን ሰው እንደ መርዳት ቆመን እያየን ያለ ነው። ተመልከቱት። ይኸው ይስቁበታል እንጂ ወጣቶች ወይ ሰክሯል። በመድኃኔዓለም በስካር መንፈስ ሊሆን ይችላል እንጂ አባት ወይ ይሄ ወጣት ለልጆቻችን ያወረስነው ይሄ ነው። እንኳን ደስ ያላችሁ በሰው ሞት ላይ ቆሞ መሳቅ እና አከሊ እንኳን ደስ ያላችሁ።
በዘር የከፋፈላችሁ ነው፣ በሃይማኖት የከፋፈላችሁ፣ በጎጥ ይወረዳችሁ፣ እከሌን ግደለው ብላችሁ መግደያውን የሰጣችሁ ተርፋችሁ ይሄ ነው። በጣም የሚያሳዝን ትውልድ። እኔ በዘመኔ ደራሽ ውሃ የሚሆን የቆመ ውሃ ባለበት ቦታ ላይ ሊወስደው ያለን አይደለም የሰጠ መሆኑ እንኳን ተረባርቦ የሚያወጣ ወጣት የሚያወጣ ማህበረሰብ ነው። አሁን ከምን እንደተገነባን አላውቅም። ምን አለበት ሰው ከመውደቁ በፊት ብናነሳው። እኔ የሚቀርጸው ራሱ ምን አይነት እጅ ነው? ሰው ወደ ሞት እየሄደ ከማዳን ይልቅ ቁጣህን አብርድልን። ተከታዩን ልጅ ማሳያችሁ ከመጨረሻው ቪዲዮ በፊት በጣም ቋንቋ ሳይገድበው አንድነትን የሚሰብክ ልጅ ነው። ቲክቶክ ላይ ካያችሁ ባካችሁ ተከታተሉት። የሚናገረው ቃል እንኳን ሲጣፍጥ ከቻልኩ ተረጉምላችኋለሁ። ተመልክ ስሙት። እንደምን አላችሁ? ሮብሰን እባላለሁ። በቲክቶክ ፕላትፎርም አሁን በአፋን ኦሮሞ ላስተምራችሁ ለተነሱ ጥያቄዎች ምላሽ ለመስጠት። ስለዚህ ላይክ አድርጉልኝ፣ ሼር አድርጉ ነው የሚለው ይሄን ልጅ። ለምንድን ነው እሱ ያመጣ ነው? አንድነትን የሚሰብኩ ቋንቋ ሳይገድባቸው ሃይማኖትም ሳይገድበው እሱ ስለሚያምነው ክርስቶስ ስለሚሸሸግባት ድንግል ማርያም ለሌሎችም እንዲደርስ ለማድረግ ስለሆነ እባካችሁ ሼር አድርጉለት ይሄን ልጅ። ምንድን ነው አካውንቱንም ፎሎ አድርጉለት። እንደነዚህ አይነት መልካሞች እንዲበዙልን ነው መጣር መቻል ያለብን። እንደነዚህ አይነቶች አንድነትን የሚሰብኩ ወጣቶችን ነው ከፊት ማምጣት ያለብን። ግደለው፣ ፍለጠው፣ ቁረጠው የሚሉትን እዛው ይያዝልን። ምስጋናዬም ክብሬም ይድረስ። በመጨረሻ እጅግ ደስ ካለኝ የህብረት ዝማሬ አንዱን ልጋብዛችሁና እንሰነባበታለን። ይህን ዝማሬ አድምጡት። አመሳቦ ናቸው በስራ ስላሴ፣ አመሳቦ ናቸው በስራ ስላሴ፣ ሙታንን ያስነሳው የማርያም ቅዳሴ። አማን በአማን አማን በአማን አማን በአማን አማን በአማን የመላእክት አምላክ ሁሉም ሰው አማን ያደርግልን ሀገራችንን። እንግዲህ ድንግል ማርያም ስትነሳ እንደ ዛር የሚያንቀጠቀጣችሁ አቦ አቡዬ ብለን ስንሳለም የሚያማችሁ እግዚአብሔር ድነቱን ይስጣችሁ። ለሀገራችን ሰላም፣ ህዝቧን፣ አንድነቷን ያጽናልን። ሌሎች ቤተ እምነቶችም እንደየ እምነታቸው ፈጣሪ ይድረስላቸው። እግዚአብሔር ከሁላችን ጋር ይሁን። ማህበር ሚዲያን ላይክ አድርጉ፣ ሼር አድርጉ፣ ሰብስክራይብ አድርጉ። ከእኛ ጋር ስላላችሁ ከልብ እናመሰግናለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። መስቀል ብርሃን ለኩሉ ዓለም